هاي جايز اندي ناتشو بابوك ريفيو تملشالو زاري يزاريو مصحف بيزنس لا يالاچو نا ملكاكت مولو لمولو نو ميقيرو يراساچو بيزنس يالاچو سوچوم تونو تشلالاچو ايفن لمجمر ياسباچون بيون تراست مي انزين ايدياوچ مسمات يگد نو فور ريل نو ملاچو اهو لاي بزو سو ودا بيزنس يگبا نو كومبيتيشنو بستوال كاستمر بزو اوبشن الاو ارل بيزيكلي ايا غير بتلي يونا سو چارما بيس كفت كايي كغونو ليلا چارما بيس نو ميكفتهونا هولم مياساسبو نغر انديت نو كومبيتيشنو نو ماشنفو انديت نو ينگلين گبي انديت نو ودا راسي مامطاتي ይችላል ነውና እንደ ቢዝነስ ማን እናንተ ስትራቴጂ ኮምፒቲሽኑን ማሸነፍ ከሆነ የተሳሳተ ስትራቴጂ ነው የተከተላችሁ ያላችሁት ለምን እንደሆነ እዚህ መጽሐፍ ላይ በብሪፍ እንመለከታለን ማለት ነው ዛሬ ሪቪው እናደርገው መጽሐፍ ብሉ ኦሽን ስትራቴጂ ይባላል በጣም ከመወዳቸው ቢዝነስ ቡኮች መካከለ አንዱ ነው አይዲያው በጣም ደስ የሚለው በብዙ ቢዝነስ ማኖች ሪከመንድ ሲደረግ ሰምታችሁት ሊሆን ይችላል ሳይዙ 287 ፔጅ ነው ትልቅ የሚባል አይደለም አክቹሊ ግን ጽሁፎቹ ጋር እንደምታዩቸው ጥቅጥቅ ያሉ ጽሁፎች ናቸው ያሉትና ብዙ ኬዝ ስተዲዎች አሉት በጣም ብዙ ቲዮሪዎች ናቸው ያሉትና ጊዜው ስዳችሁ የምታነቡት መጽሐፍ ነው ዛሬ የምነግራችሁ ኪ ፖይንቶችና አጠቃላይ የመጽሐፉ ሪቪው በሚገርም ሁኔታ ያላችሁን ማይንድሴት ሺፍት እንደሚያደርገው አልጠራጠርም ሰው እንጀምር ለዚህ ቻናል አዲስ ኮናችሁ ዮናስ መባል አለሁኝ ዩቲዩብ ላይ ቁም ነገር ለባይት የምትመጡ ሰዎች ኮናችሁ ሰብስክራይብ በማድረግ ፋሚሊዮ ነው ሶ ብሉ ኦሽን ስትራቴጂ ምንድነው የሚለውን ነገር ከማሳታችን በፊት የሱ ተቃራኒ ሬድ ኦሽን ነው ራይት ለሁለት ነው የከፈሉት ብሉና ሬድ ብለው ሬድ ኦሽን ማለት ቤዚክሊ ኮምፒቲሽን የበዛበት እርስ በርስ መበላላት መነካከስ ብዙ ደም ያለበት ማለት ነው ለምሳሌ 10 ጫማ ቤቶች ወደ ጎን ከተደረደሩና አንዱ ያንዱ ማርኬት ለመውሰድ እየታገለ ከሆነ ቤዚክሊ ሬድ ኦሽን ነው ከስተመሮች ግራ ይጋባሉ ከማን ከየት መግዛት እንዳለባቸው አጣቁም አሁን ጫማ ቤቶች አይታችሁ ከሆነ ናኔ ጋ ምናም ያንዱ ከስተመር ለመቀማት ምናም ይሞክራሉ ራይት ቤዚክሊ ሬድ ኦሽን ማለት እሱ ነው ፕሮባብሊ የሚገዛውም ሰው በቃ ለዋጋ ወደሚቀነሰው ሰው ሄዶ ነው የሚገዛው እንጂ የተለየ ቫልዩ አንዱ ላይ አይቶ አይሄድም ሰው ሬድ ኦሽን ማለት ይሄ ነው እዚ ላይ ያለው ትልቁ ፕሮብለም ምንድነው የቢዝነስ ኦነሮቹ የፕሮፊት ማርጅን እየጠበበ ነው የሚሄደው ላይክ ሪሰንትሊ መርካቶ ከሚሰሩ ሰዎች ጋር አንድ አንደግሮችን ያወራሁ ነበር በስራ ምክንያትና ሲነግሩኝ ስራ በጣም ተመቷል አሉ ለምንድነው ሲባል የሰው የመግዛት አቅም ስለወረደ ነው ዋጋ ይጨምራል ምክንያቱም ላይክ ሰፕላዩ ስለሚጨምር ሰው ግን መግዛት አይችልም ስለዚህ ያሉበት ማርኬት ይሄ ሬድ ኦሽን ስለሆነ ግዴታ የሆነ ፕራይስ ጨምሮ ማርጅኑን ማስፋት አይችልም ይሄ ሰውዬ ስለዚህ አብሮ ዋጋውን እየቀነሰ ይመጣል ኢቭን የጨመረ እንኳን ቢመስለን ለነሱ ግን ኤክስፔንሳቸው እየጨመረ ስለሚመጣ ኦልሞስት ፕሮፊታቸው እየተበላ ነው የሚመጣውና አሁን ላይ የትኛውን ቦታ ላይ ብትሄዱ ስራ ሙቷል ስራ እኮ ቀስቅዟል ምናምን ነው የሚባለው ይሄ የሆነበት ምክንያት ምንድነው አንዱ ተነስቶ ነው በቃ ከዚህ በኋላ ነው 500 ብር ጨምር ያለው ቢል ከገበያ ይወጣል ማንንም ሰው አይገዛውም ራይት ባንጻሩ ደግሞ ስትመለከቱ አንዳንድ ኮፊ ሾፖች አንዳንድ ሬስቶራንቶች አንዳንድ ሆቴሎች ደግሞ ማንንም ሳይናገራቸው ቡናን 100 ምናምን ብር ይሸጣሉ ማኪያቶ 200 ምናምን ብር ይሸጣል እንዴት ብላችሁ ደግሞ ስታስቡ የራሳቸው የሆነ ብሉ ኦሽን ክሬት ያደረጉ ነው ማለት ነው ሶ አሁን ወደ ብሉ ኦሽን ኮንሴፕት እንምጣ ሶ ብሉ ኦሽን ማለት ቤዚክሊ ምንድነው ከኮምፒቲሽኑ መውጣትና የራስን የሆነ አንታፕድ የሆነ ያልተነካ ማርኬት መፍጠር ነው አክቹሊ ላይ ክሬት ማድረግ ነውና እሱን ኢምፕሊመንት የሚደረግበት ብዙ አይነት ስትራቴጂዎች አሉ እነሱን አሁን እንመለከታቸዋለን ከዛ በፊት ግን ስለዛሬው ቪዲዮ ስፖንሰር ልንገራችሁ ቦስተን የቋንቋና የኮምፒውተር ማሰልጠኛ ተቋም ይባላል በቤዚክ ኮምፒውተር በግራፊክ ዲዛይኒንግ በፒችትሪ በዌብሳይት ዴቨሎፕመንት በቋንቋ በእነዚህ ሁሉ ተማሪዎችን ብቁ ያደረጉ ይገኛሉ ባለፈው አስተምረው ያስመረቋቸውን ተማሪዎች ከ80% በላይ የሚሆኑትን ስራ ማስቀጠር ይችላል የቋንቋ አስተማሪውም እንዲሁ በዘርፉ ላይ በጣም ብዙ ትላልቅ ሰዎችን ያሰለጠነና ዕውቅና የሚያለው መጻፍቶችንም የጻፈ ሰው ነው የግራፊክስ እና የዌብሳይት ዴቨሎፕመንት ኮርሳቸው በጣም የተሻሻለ መጥቷል ሶ አብሶሉትሊ እነዚህን ኮርሶች መማር የምትፈልጉ ከሆነ ቦስተን የሚገኘው በፒያሳ አራዳ ጊዮርጊስ ህንጻ 3ኛ ፎቅ እንዲሁም መገናኛ መተባበር ህንጻ 3ኛ ፎቅ ላይ ነው ስልካቸውን ከስር ድሮፕ አድርግላችኋለሁ ዛሬ ሆነ ሄዳችሁ እነዚህን ቤዚክ የሆኑ ስኪሎች ተምራችሁ ዳይሬክትሊ ወደ ስራና ወደ ማርኬቱ መግባት ይችላላችሁ ማለት ነው ፖስተና መሰግናለን ወደ ቪዲዮ እንመለስ ሶ እዚህ መጽሐፍ ላይ አንድ ኮር የሆነ ፕሪንሲፕል አለ እሱም ቫልዩ ኢኖቬሽን ይባላል አንድ ቢዝነስ ኮምፒቲሽን ውስጥ ካለ ከኮምፒቲሽን ውስጥ ስታንዳውት ለማድረግ ሁለት አይነት ኦፕሽኖች ነው ያሉት አንደኛ ቫልዩ መጨመር ይችላል ሁለተኛ ደግሞ ኮስቱን መቀነስ ይችላል ብሉ ኦሽን ስትራቴጂ ክሬት የሚያደርግ አንድ ቢዝነስ ሁለቱንም በተመሳሳይ ነው የሚያደርገው ቫልዩም ይጨምራል ኮስቱንም ይቀንሳል እንዴት ለምሳሌ አንድ የፊትነስ ትሬነር ነው ሰደ ጂም ውስጥ 1 to 1 ሊያሰለጥን የሚችለው ፕሮባብሊ 10 ሰው ሊሆን ይችላል ራይት ከያንዳንዱ 5 ሺህ ብር ቢቀበል በወር መጨረሻ ላይ 50 ሺህ ብር ሜክ ያደርጋል ናው ብዙ ኮቾች ይኖራሉ ብዙ ትሬነሮች ይኖራሉ አሁን ከነሱ ጋር ኮምፒቲሽን ውስጥ ነው ያለው ራይት ይሄንን ኮምፒቲሽን ስታንድ አውት ለማድረግ በቪዲዮ ትሬኒንጎቹን ሪከርድ ያደረገ በኮርስ መልክ ቢያዘጋጃቸውና ለብዙ ክላይንቶች መሸጥ ቢችል አንደኛ ኮስቱን መቀነስ ይችላል ለምን
አንድ ጊዜ የሰራው ነገር ሁልጊዜም እየሸጠለት ስለሚሄድ ኮስቱ አንድ ጊዜ ነው ኮስት የሚያደርገው ከዛ በኋላ ግን just profit ብቻ ነው የመጣለት የሚችለው ስለዚህ ከሌሎቹ መቀነስ ይችላል ሁለተኛው ደግሞ ቫልዩ አድ ማድረግ ይችላል ያ ማለት ምን አይነት ቫልዩ ነው አድ የሚያደርገው ሰዎች ግዴታ ሄደው ትሬን ያደረጉ ወይም ጂም ውስጥ ሰብስክሪፕሽን ከፍለው ምናምን አይደለም የሱን ኤዱኬሽን የሚያገኙት ቤታቸው ቁጭ ብለው ላይክ አመጋገባቸው እንዲያስተካክሉ ቤታቸው ውስጥ የሚሰሩትን ወርክአውት ያስተምራቸዋል ማለት ነው ሶ ቤዚክሊ ይሄ ቢዝነስ ኦነርን ብለውና ቫልዩም አድ ማድረግ ይችላል ኮስቱን መቀነስ ይችላል ከሌሎቹ ኮምፒቲሽኖች የተለየ አድርጎ የራሱን ማርኬት ክሬት እንዲያደርግ የራሱን ብሉ ኦሽን ክሬት እንዲያደርግ ያደረገው የተጠቀመው ስትራቴጂ ነው ማለት ነው ሶ ይሄ ነው ብሉ ኦሽን ስትራቴጂ ማለት በተመሳሳይ ራይደር ሞሰር ትችላላችሁ እኛ ሀገር ላይ የላዳ ታክሲዎች ቁጥር በጣም ብዙ ነው ከበፊት ጀምሮ ይሰራሉ እኛም ተጠቃሚ ነበርን ኖርማል ትራንስፖርት ታክሲዎች አሉ አይደለ ልክ ሜትር ታክሲዎች እኛ ሀገር ላይ እየሰሩ ራይድ ወደ ቢዝነሱ ሲገባ ብዙ ኮምፒቲሽን አለበት ኮምፒቲሽኑን ግን ቢት ያደረጉት የራሳቸውን ስትራቴጂ ዘው መምጣት ነው እሱ ምንድነው የቤት መኪናዎችን ወይም ደግሞ የግል ባለ ንብረቶችን ወደ ስራው በማስገባት ያልተነካ አንታብድ የሆነ ማርኬት ነበር ናው ራይድ የደረሰበትም ማየት ይችላልላችሁ የራሳቸው ዩኒክ የሆነ ቫልዩ አድ ማድረግ ይችላል ያው ፕራይስ ላይ እንኳን ፕራይስ ቀንሷል ማለት ይከብዳል በርግጥ ላይክ ኮምፒየር ስታረጉት ካንዳንድ እንትኖች ጋር የትራንስፖርት ኮስቶች ጋር ከሰዓትና ከሌሎች ነገሮች አንጻር like price of here no ማለት ይቻላል ግን ምንድነው ተጨማሪ ቫልዩ አዳርገው ያልተነካ ማርኬትስ አንታ ማረክ ይችላል ሶ ይሄንን ኮንሴፕት ወደ ራሳችሁ ስራ አፕላይ ስታደርጉት እስኪ መሬት ላይ እናወርደውና ምን እንደማይመስል እዚህ መጻፍ ላይ እንዴት እንደተቀመጠ ልንገራችሁ ብዙ ስትራቴጂዎች ብዙ ትሎች ቢኖርትም the best የሚባለው ግን the strategy canvas ይባላል እንዴት ነው ልንገራችሁ ሶ አሁን የምነግራችሁን visualize አድርጉት ወይም ስክሪፕቶና ወረቀት ከያዛችሁ መሳል ትችላላችሁ አንድ business peak አድርጉ እና እዛ ቢዝነስ ላይ ኦሬዲ እየሰራ ያለ አንድ ድርጅት አስቡ ለምሳሌ እኔ ሬስቶራንትን ወሰድኩኝና በርገር ቤትን መረጥኩኝ ሶ ከዚህ በርገር ቤት ደግሞ ካሉት ዋው በርገር እናነሳሁኝ ራይት ሶ ግራፍ አዘጋጁ ሆሪዞንታልና ላይክ ቨርቲካል አክሲስ ያለው ማለት ነው ሆሪዞንታሊ አንድ ቢዝነስ ለከስተመሩ የሚሰጣቸውን ቫልዩዎች ጽፋላችሁ የመጀመሪያው ሎኬሽን ሊሆን ይችላል ሁለተኛው የምግብ ኳሊቲና ቴስቱ ሶስተኛው ምግብ የሚወጣበት ፍጥነት አራት የቦታው ክሊን መሆን አምስተኛ ከስተመር ሰርቪሳቸው ከስተመሮቻቸውን ትሪት የሚያደርጉበት መንገድ ስድስተኛ ፓርኪንግ ሊሆን ይችላል ሰባት የቤቱ ኢንተሪየር ዲዛይን ይሄ ሁሉ ሬስቶራንቱ ለከስተመሩ የሚሰጣቸው ቫልዩዎች ናቸው ሆሪዞንታሊ እነዚህን ጽፋላችሁ ቨርቲካሊ ደግሞ እነዚህን ቫልዩዎች ከ10 ሬት ታደርጓቸዋላችሁ ለምሳሌ ሬስቶራንቱ የሚገኝበት ሎኬሽን ከ10 ስንት ነው ቦሌ መድኃኔዓለም ከስር ያለው ዋው በርገር በሎኬሽን ደረጃ ከተወሰደ 10 ሊሆን ይችላል ከ10 10 ልንሰጠው እንችላለን ምክንያቱም the best የሚባለው ቦታ ላይ ስለሚገኝ ማለት ነው ሶ እንደዚህ ያረጋችሁ እያንዳንዱን ቫልዩ ሬት ታረጋግታላችሁ ሶ አሁን እነዚህን ዶቶች ማገናኘት ነው ራሱ ግራፍ ይስልላችኋል ማለት ነው አሁን ይሄንን ለ10 የተለያዩ ቢዝነሶች አድርጉት ያ ማለት ለ10 የተለያዩ ሬስቶራንቶች ዋው በርገርን እዚህ ጋር ከሰራሁኝ ቀጣይ ደግሞ ቦስ በርገር ሊሆን ይችላል የምሰራው ከዛ ኢን ኤንድ አውት እያልን የምናቃቸው ቢዝነሶች 10 ቢዝነሶች እንደደረደረና ዶቶቹን ስናገናኛቸው የሆነ ማርኬት ጋፕ ይገኛል ሁሉም ፎከስ ያደረጉበት የሆነ ቦታ አለ ሁሉም ደግሞ ፎከስ ያላደረጉበት የሆነ ቦታ አለ ያችን ቦታ መርጦ እዛ ላይ ፎከስ በማድረግ ብሎሽድ ስትራቴጂ ክሬት ማድረግ ይችላል ሶ በዚህ መልኩ ያሉትን ኮምፒውተሮች ግራፉ ላይ ካስቀመጣችኋቸው በኋላ የራሳችሁን ዩኒክ የሆነ ፎከስ የምታደርጉበትን ኤሪያ ለመለየት 3 ስትራቴጂዎች አሉ የመጀመሪያው ኮስት ቱ ኤሊሚኔት የትኛውን ቢዝነስ ላይ ቢሆን ኮስት ማተር ያደርጋል ራይት በተሻለ ኳሊቲ በጥሩ ዋጋ ከተገኘ ማንንም ሰው ወደ ኋላ አይልም ስለዚህ ኤሊሚኔት ማድረግ የምትችሏቸውን ኮስቶች መመልከት ነው ለምሳሌ አንዳንዱ ቢዝነስ just የሆነ ቦታዎች ላይ ኢንተሪየር ዲዛይን አሪፍ ስለሆነ ብቻ ማይሆን ገንዘብ ኢንተሪየር ዲዛይን ላይ ኢንቨስት ያደርግና የምግብ ፍጥነት ግን በጣም የዘገየ ይሆናል ወይ ደግሞ የምግብ ኳሊቲ ሺት ይሆናል ብዙ ሬስቶራንቶች እና ቃለን አይደለም ሚገርም ኢንተሪየር ኖሯቸው ካስተመር ሰርቪሳቸው ግን ሺት ነው በስነ ስርዓት ያስተናግዱም ላይክ ምግብ ይቆያል አንዳንዴ ደግሞ ማይሆን ነገር ልታገኙ ትችላላችሁ ምናም ሶ ፎከስ ያደርጉ ያሉት ፕሮቫይድ የሚያደርጉ ቫልዩ በጣም ትንሽ የሆነው ነገር ላይ ነው ራይት ከሁሉ በላይ ካስተመር የሚፈልገው ጥሩ ምግብ የሚጣፍጥ ምግብ በፍጥነት ማግኘት ነው ትልቁ ቫልዩ ያለው እዚህ ላይ ነው ሌሎቹ ነገሮች ቫልዩዋቸው ትንሽ ነው ስለዚህ ኢሊሚኔት ማድረግ የምትችሉትን ኮስት ትለዩትና ፕሮቫይድ ከሚያደርገው ቫልዩ አንጻር ሱን ኮስት ኢሊሚኔት ማድረግ ነው ሁለተኛው ደግሞ ያንን ኢሊሚኔት ያደረጋችሁትን ኮስት ሞር ቫልዩ የሚሰጠው ፋክተር ላይ መጨመር ነው ለምሳሌ ቀደም እንዳልነው ኢንተሪየር ዲዛይን ላይ የወጣውን ወይም ያወጣችሁ ያላችሁትን አላስፈላጊ ገንዘብ ተቀንሱትና ስፒድ ላይ ኢንቨስት አድርጉታላችሁ ማለት ነው ሶ ዳት ዌይ ብዙ ካስተመር ማስተናገድ ይቻላል ካስተመሩንም ደስተኛ ማድረግ ይቻላል ሶስተኛው መንገድ ደግሞ አዲሽናል ቫልዩ ፕሮቫይድ ማድረግ ነው ሶ ይሄኛው ደግሞ ሌትስ ሳይ ሬስቶራንት ብቻ ከነበረ ምግብ ብቻ ዴሊቨር የሚያደርግ ከሆነ አሁን አንድ ተጨማሪ ቫልዩ አድ ቢያደርግ ለምሳሌ ዴት ናይት ቢያዘጋጅ
ዴት ናይቱን በፕሮጀክተር አድርጎ እንደ ሲኒማ ነገር አድርጎት ኦፒኒየር ሲኒማ አድርጎት በመግብ ቢሰራ ይሁን ተጨማሪ ቫልዩ ነው ማርኬት ላይ የተሰራ አይደለም ስለዚህ ከስተመሩ ተጨማሪ ቫልዩ ማግኔት ይችላል ማለት ነው ዛቤት ይደው ይቺ የመጨረሻው ነገር ላይ መጻፉ ትንሽ ይቆያል ተጨማሪ ቫልዩ አድ ማድረግ ያለው ላይ ማለት ነው አብዛኛው ቢዝነስ አይታችሁት ከሆነ ድግግሞሽ ነው ምንም እዚህ ጋር መጋረጃ ቤት ካለ ከጎን መጋረጃ ቤት ነው ምንም የሚቀይረው ነገር ራሱ የለም ፕሮባብሊ ብዙ ቃቢዝ ነው ሶ ከስተመር ራሱ ግራ ይገባል በቃ ዋጋ ይቀነሰላት ላይ ነው የሚገባው ራይት እንዴት ነው ተጨማሪ ቫልዩ አድ በማድረግ አንድ ቢዝነስ የራሱን ብሎሽን ስትራቴጂ ክሬት ማድረግ የሚችለው መጀመሪያ ግን ይሄ የሚደረግበት አላማ ምንድነው አዲስ ከስተመር ለማፍራት ነው ኦሬዲ የሚጠቀም ሰው ሊጠቀም ይችላል ግን ተጠቅሞ የማያቀን ሰው ወደ ቢዝነሱ ለማምጣት ነው ሶስት አይነት ነን ከስተመሮች አሉ እዚህ መጻፍ ላይ ፈርስት ቲር ሰከንድ ቲር እና ሰርድ ቲር የሚባሉ ማለት ነው ሶ የመጀመሪያዎቹ ወይም ዘ ፈርስት ቲር ነን ከስተመርስ ሱን ቱ ቢ ነን ከስተመርስ ይባላል ወይም ደግሞ በቅርቡ ነን ከስተመር የሚሆኑ ሰዎች እነዚህ ሰዎች ቢዝነሱ ላይ የመጡ ያሉት አማራጭ ስላጡ ወይም ደግሞ በጊዜው አክሰስ ማድረግ የቻሉት ነገር ስለሆነ ነው እንጂ ፈልገውት አይደለም ከስተመር ይሆኑት ራይት ለምሳሌ ልበልና ሱፐርማርኬት የሌለበት ቦታ ላይ ብንሄድ ወይም ደግሞ ራይድ የሚባል ነገር ባይኖር በታክሲ እየተጋፋ እንሄዳለን አይደል ሁላችንም ፈልገነው አይደለም በጊዜው ያገኘነው ኦፕሽን እሱ ስለሆነ ነው ልክ ሱፐርማርኬት ስናገኝ ወይም ራይድ ስናገኝ ቶሎ ፍሊፕ እናደርጋለን ሶ ከሆነ ጊዜ በኋላ ለዛ ማርኬት ለታክሲ ወይም ለገበያ ለሚባለው ለጉሊት ማርኬት ሱን ቱ ቢ ነን ከስተመር ነን ማለት ነው ሁለተኛው ሰከንድ ቲየር ደግሞ የሚባሉት እነሱ ደግሞ ሪፊውዚንግ ነን ከስተመርስ ይባላሉ አይደር አፎርድ ያደረጉትም ጄኑሊ ደግሞ እዛ ማርኬት ላይ ኢንተረስትድ አይደሉም ሶስተኛው ዘ ሰርድ ቲየር የሚባሉት ነን ከስተመርስ ደግሞ አንኤክስፕሎርድ ነን ከስተመርስ ናቸው እነዚህ ቢዝነሱም ኤክስፕሎር አድርገው ያላገኙአቸው ኢቭን እነሱ ራሳቸው የዛ ቢዝነስ ተጠቃሚ ራሳቸው አድርገው ስላልሳሉት ሄደው አፕሮች አላደረጉ ወይም ተጠቃሚ ያልሆኑ ሰዎች ናቸው እነዚህን ሶስት አይነት ከስተመሮች የራሳቸው ቢዝነስ ላይ ሊስት አውት አድርጋችሁ ታገኙአቸዋላችሁ ከዛ እነሱን ዳይሬክትሊ ኮሙኒኬት ማድረግ ነው ለየትኛው ቢዝነስ ቢሆን ከስተመር የሆነ ሰው ከሚነግረን ፊድባክ ይልቅ ነን ከስተመር የሆነ ሰው የሚነግረን ፊድባክ ምን ጊዜም ተጠቃሚ ነው ሶ እነሱ ከተገኙ በኋላ ለነሱ የሚሆን ቫልዩ አድ ማድረግ ነው አሁን ወደ ቀደሙ ነገር እየመጣውላችሁ ነው ኦሬዲ ያለው ሰርቪስ ላይ ተጨማሪ ቫልዩ አድ ማድረግ ለምሳሌ በርገር ቤቱን ዴት ናይት አውርተናል አይደለ ዴት ናይት ሲዘጋጅ አሁን አብዛኛው ሰው በርገር ወይም ደግሞ በርገር ዴት የሚያስበው የወጣቶች የቲኔጀሮች ምናምን አድርጎ ነው አይደለ ስለዚህ ጎልማሳ የሚባል ከ30 ምናምን አመት በላይ ያለን ሰው አትራክት ላናደርገው እንችላለን በዚህ ማርኬት ወይም ነን ከስተመር ሊሆን ይችላል የሆነ ዴት ናይት ቢዘጋጅና ኦፕን ኤር ሲኒማ ሆኖ በርገር እየበሉ ዴት የሚያደርጉበት ነገር ቢሆን ናው ይሄ ከስተመር የሚሄድበት ምክንያት ያገኛል ፕሮባብሊ ከዚህ በፊት ነው ይሄ ነገር እኮ ለወጣቶች ነው ብሎ የተውን ነገር አሁን ግን ኦኬ ኦፕን ኤር ሲኒማ ነው ከዛ ደግሞ ምግብ አለ ዋይ ኖት ይሄንም ፕሮባብሊ በብዙ ቢዝነሶች ተመልክታችሁት ሊሆን ይችላል አዳዲስ አኮስቲክ ናይቶችን ያዘጋጃሉ ወደ ሬስቶራንት ስንመጣ ማለት ነው አንዳንድ ሾፖችም ላይ ደግሞ ስትገቡ ኢቭን ከስተመር ሰርቪስ ላይ ኤክስትራ ማይል ሄደው ሰርቪስ የሚሰጡ አሉ አይደል ስትቀመጡ ውሃ ተከፍቶ የሚሰጣችሁ ወይን ተከፍቶ የሚሰጣችሁ እንደውም አንድ የሰማሁት የሙሽራ ልብስ የሚያከራዩ ሰዎች ምን አይቼ ነበር ላይክ ስትገቡ ተከፍቶ ወይን ይሰጣችኋል በብርጭቆ ተደርጎ ማለት ነው ሶ እሱ አዲሽናል ቫልዩ ነው ለከስተመሩ ፕሮቫይድ እያደረጉ ያሉት ማለት ነው ሌላው ከዚህ መጽሐፍ በጣም የወደድኩትና የግድ ሼር ላረጋችሁ የሚገባው ነገር ከኮምፒቲሽኑ ምንጊዜም ስታንድ አውት ነው ለመውጣት ወይም የራስን ብሉ ኦሽን ክሬት ለማድረግ ሲታሰብ ፎከስ ማድረግ ያለብን ሶስት ነገሮች ላይ ነው ፕሮዳክት ሰርቪስ እና ኤክስፒሪየንስ ምንጊዜም የእናንተ ከስተመር የሆነ ሰው ለክ የናንተ ሰርቪስ ወይም ፕሮዳክት ከተጠቀመ በኋላ ቀጣይ የሚያረጋቸውን ነገሮች ትራክ ማድረግ ያስፈልጋል ለምሳሌ ሬስቶራንት ብለን ወሰድን አይደል ትላልቅ ሰዎች አንድ በጣም ፋይን የሆነ ሬስቶራንት ላይ ሄደው እራት በልተው ምናምን ከዛ ወደ ቀጣዩ ነገር ይሄዳሉ ቀጣዩ ነገር ምንድነው ሙዚቃ ያለበት ኮክቴል ያለበት ምናምን ቦታ ሊሆን ይችላል ራይት ሶ ያ ሬስቶራንት እንደዛ አይነት ሰርቪስ ቢጀምር ከጎን እንደ ባር ነገር ቢያዘጋጅ እዛ ጋራት የተመገበው ሰውዬ ቀጣይ ቦታ ላይ መልሶ ያገኘዋል ማለት ነው ወይም ደግሞ ቅድም አነሳሁት በኦፕን ኤር ሲኒማም ቢሆን ልክ እንደዛ ነው ሰዎች አሁን ሲኒማ ማየት ሲፈልጉ ምግብ ይበላሉ ከዛ ወደ ሲኒማ ይሄዳሉ ራይት ወይም ደግሞ ሲኒማ ካዩ በኋላ ቀጣይ የሚጠቀሙት ነገር ምግብ ሊሆን ይችላል ስለዚህ ሁለቱን ነገር አንድ ላይ ማድረግ ከቻለ የሆነ ሬስቶራንት አዲስ ዲማንድ ክሬት አደረገ ማለት ነው ሶ ይሄንን ወሰዱና ፕሮቫይድ የምታደርጉት የትኛውም ሰርቪስ ኦር የምትሸጡት ፕሮዳክት ላይ ቢሆን አፕላይ አድርጉት ትረስት ሚ ሚገርም ለውጥ ነው የምታዩበት እኔ ዋንስ የዚህ መጽሐፍ ፕሪንሲፕሎች ከወሰድኩ በኋላ የሚሸጣቸውን የማቀርባቸውን ሰርቪሶች በሙሉ እንደ አዲስ እንድመለከት ነው ያደረገኝ ሶ ይሄ መጽሐፍ አሁን የነገርኳችሁ ነገር ብቻ አይደለም በጣም ብዙ ያልዳሰስኳቸው ነገሮች አሉት ሶ የመጀመሪያው ሪከመንድ ማድረጋችሁ ነገር መጽሐፉን ገዝታችሁ እንድታነቡ ነው ካልሆነ ደግሞ ፒዲኤፉን ዳውንሎድ አድርጋችሁ ልታነቡ ትችላላችሁ የፒዲኤፍ ሊንክ ከስራ አስቀምጥላችኋለሁ ዲስክሪፕሽን ላይ ከዚህ መጽሐፍ የወደዳችሁትና ቀጣይ ራሳችሁ ቢዝነስ ላይ አፕላይ ልታረጉት ያሰባችሁትን ነገር ኮሜንት ላይ አሳውቁኝ በቀጣይ ሪቪው እናደርግላችሁ የምትፈልጉትን መጽሐፍ ካለ ከስር ድሮፕ አድርጉልኝ አይ ሆፕ ይሄ ቪዲዮ ቆንጆ እንደነበረ ከወደዳችሁት ላይክ በማድረግ ቻናላችንን ሰፖርት አድርጉልን በቀጣይ ቪዲዮ እስክንገናኝ ድረስ ቻው